Father, እንደምን አሉ? እዚያር መስከረ ላክሶታ ምን ነው ምን ቦታ ነው? እግድ የለም እግድ ተው ባብጀ ተው እናቴ ተው እኔ እኮ እውነቴ ነው አንተ ደስ ትለኛለህ አዎ እዚህ ግቢ ታንተ በቀር ያው አንተ ሰው ስለማታመጣ ደስ ነው የምትለኝ ያቺ ነገር በኋላ ላይ ያው አዎ የትኛው ምን ነው እንዴ? የት ነው የሚሰሩት? የት ነው ሰው? አጠገቡ አይደለ እንዴ ሁሉ ተሱ ያዙት ነው? አይ ንጋውን እንዴላ ዞራ? ይከታ ይወሉት ለኮርኒስ እንዳያስቸግሮት እሱ ነገር። ያው ኮርኒስ ነው የምትለው ኮርኒስ ቆይ ሰራ ብዚጋ ነው እንዴ? እስቲ መጀመሪያ አይደለ ይወሉት ይወዲያኛው እሺ እናት ያው እኔ እኮ እውነቴን እኮ ነው ደስ ትለኛለህ። አዎ እኔ እዚህ ግቢ ታንተ በቀር ወፍ እንኳን ዝር ስለማይ ተከራይ ማለት እንዳንተ አረም ነገር ወፍ ምን ያደርጋል? በቃ አንድ ሰው እዚህ ግቢ ስለማይመጣ ደስ ትለኛለህ። በቃ እኔ ወፍ አይደለም እኔ ምንም እኔ ያው ተበቃል የበቃ እንደዚህ ነው ተም ማርኬት ተሰራው በኋላ በቃ አሪፍ ነው አብየ በቃ किसी बस के लायक नहीं है चल जा मोटरसाइकिल मेरे घर के काम के लिए रखी है और कृष्णा ले मोटरसाइकिल की चाबी दे मुझे नहीं नो मत करो कि तेरा चोरी में से नहीं मैं यहां का उस मंडी ने मैं कबा यारा भतीजा सिर्फ 36% मार्क लेके पास हुआ है ओए क्लास में मत छोड़ गए मां करो घर से कमता लेच बारा आपको पता है कि आपका प्यारा भतीजा सिर्फ 36% मार्क लेके पास हुआ है ये नाटिस में इतनी सारा बस्सा भर लो और तू दूसरे एंगल से ये क्यों नहीं सोचता कि कितनी तरक्की कर रहा है हमारा पुत्र आवन मा बेचुन बच्चे का सब शक्रा मसरत जमरवा उफला तारिया बगजबे गजचे नो बगजबे गजचा उंदो मन्ना गबोजु बगजा शखला तगजा उंदो लिजु उस्त मना गबाचो नातना सोयो इस साल इसके 35% आए थे और इस साल 36% आए हैं तो 1% की तरक्की हुई कि नहीं አሁን ለምቆጣጣሽ እንኳን አያ ይላክል በግን ረደው ወይ ጉድ አረዘዋልም የሚያክል ረድ እዚህ ውስጥ ምን ትልካረጋቸው ዘመን ሰጥቶኝ ተውጭ ተልኮልኝ ገንዘብ ነው ላይ ላይ እንዲህ ገብር ዘግቶ የሚማከርብኝ የምን ወዴት ነው የምን ምክክር ነው እንዲህ ላይ ላይ የሚመካከሩ और तू दूसरे एंगल से ये क्यों नहीं सोचता አሁን አለ ተረጠረ ቤት ሰጠ 50 ሺህ ብር ወጥቷል አረ ስለዚህ እንዴ ቴዚ አመጣም 50 ሺህ ብር ቴዚ አመጣም 50 ሺህ ብር ነው ምንድን ነው እሱም ይቀባጠሩ እኔ ያ ነገር እነዚህ ነው እንዴ አንድ መልአክ አልተበጀለት በስተቀር እንዴ ማይሆንም እንዴ ምን ማረጉ ነው እሱ ኦር ሳል 36% አይ አሁን ማሶን ወፍሮ ይፈነዳ ድርሷል አረ ስለዚህ አሁን እኔ ወፍር ይባላል እንደው ስለዚህ ያር እኔ አሁን ወፍር ይባላል ይሄ ሰውነቱ ወፍር ነው እንደው ተዚህ የበለጠ ምን ልሆንላችሁ እስቲ አሁን ይሄ ለሐሜት የሚያበቃው ወፍረት ነው ओए तेरी समझ में नहीं आएगा सुषमा इसको ठंडी लस्सी पिला खावे तू जरवालच चेतियो या वलद कुत्तासुर बनालच आहुन नगर मत्ता चराश याबास नगर आमत्ताचो ंडिया हो सानिया ंडिया እኔ አልደረስኩበትም ይወለደችው ሴቱልል ሴቱልል ገና ጀምርላል ደሞ ይሄንንስ ቢታወቁ ሁለት ቀን ገብታ ቡና ፈልታልኛል ይሄ ለርግዝና ያበቃል ለአመረ ነገር ግጫቤ ደምጀ ሰሞኑን ስለሚያስሩ ቢሞት እንኳን ልጅ ወራሽ መብቷን አስጠብቀለት ይሄን ቤት ወደራስ ያዘራለሁ አሃ ለዚህ ነው እንደለካ እንደሱ ነው እንዴ አሁን ነው አነቀየማ አስወጣ አሁን ነው አነቀየማ አስወጣ እንኳንም ብቻው እንኳንም ይሄን ነገር አወቁላት እንጂ ነቀየ ነው አስወጣ ሲር 36% ማርክ ለከ ፓስ ሆአ ወይ አለሞትም ካለ እኔ ራሴ ባይጥ መርዝ አጣድፈዋለሁ ብላለች ማን እኔ ያለት ከለይ ነፍያ ያያለና እቺ ከፍታ ቆይ ቆና አለ
ለኔ አጥመት ለኔ አጥመት እንታያለን። ጉድነት ተፈጠረው ግን አባት መጀመሪያ ረጋ ብሎ ምን ረጋልኩት ምን ረጋልኩት ረጋ ብሎና እንዴ በር ዘግቶ ሰብስቦ ላይ ሰብስባ ሰብስባ ቆሎ ላይ ላይ ሰሚና ነው እኮ እዚህ ውስጥ ሰብስቦ የሚያወሩት ነገር ለጉድ ነው አንገቱን ንቁረጣው ነው ቆራርጠን በዘንቢል አድርገን ወንዝ እንጣለው ነው የሚያወሩት ጉድ የላቸው ምን ነው እዚህ ግቢ ውስጥ እዚህ ውስጥ ቤት ተከራይቶ በር ዘግተው ተሰብስበዋል የሚመካከሩት ነገር በሰማው ለጉድ ነው የማይሉት የማያወሩት ነገር እና ቀጥለው ነው እንሰንጥቀው ነው ንቁረጣው ንቁረጣው ምን ረጋልኩት እንዴት ነው ረጋ ማለት ምን እስኪሆን ነው ረጋ የሚባል ሽኩት ቤት ያዛችኋል አልያዛችሁም ችግር የለውም እንዴ አይደለ እንዴ ዮሐነ መሳሪያ ነው ታሎን መጥረቢያም ቢሆን ሰጣቸውና ወይ ደሞ ቢላ ምናምንም ቢሆን ይዛበባዶችም እንዴ እንዴ አይነቱ እንግዲህ የዶርዬ ምናዶች ለምን ጣቢያችን መጥቷል አመልክቶ እንዴ ታርቄ ነው መመለከተው ነው ያስተም ይደረስ እነሱ ምን እንደሚያሰሩ ምን አውቃለሁ ጉድ እኮ ነው የሚወራው እኮ ጉድ ነው ጉድ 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 አንድ ነገር እንደተፈጠረ ማርግጠኛ ነው ባይ ኖ ኖ ከደል ዘንበላ ቆይ ዘንበላ ያው ቢዘሉ ምንም ቢሉ ምንም ቢሉ እኔ አቅም የለኝ እናንተ አደራችሁ ግን ያታባት ያለ እስቲ እናንተ ግፉት እናንተ በእናንተ ይሻላል እናንተ ግፉት ምንድነው ዛሬ እዚህ ቤት የምታየው ነገር ምን ነው አረ ምንድነው ምን ነው ቢደረገው ምን ነው ነው እንዴ ቢያስ ቢያስ ከቦ ይሁን ሰው በበር ኮይ ደቆ አ ማስ በበር ኮይ ደረ ወጣና ሲደረጆ እንዴ ወን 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 እንዴ ምን ነው ሁሉ ጧሪ ሁሉ ካምጥ ያዝና የመጣቆ ወጣ አንኩለኛ ቅሌታማም ወራዳ እኔ ምንድነው እንደሚሆነው አለው ለካ ወንከዚህ
ኦክሲጅን የሚያድረኝ ለካ እሺ በቃ እኔ እኮ አሁን ነው ያዝኩ ያላ ሰው አታይ ይደላቹ አንተ እዚህ እየርክ ታጨሳል እዛኛው ላይኛው ወጥ ወጣ ወጣ ይንዳዲሽ ወጥ ይል ወጥ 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 ይሄ ሁሉ የምን ቃል ነው የምን ቃል ምን ቃል ደሞ ምን ቃል ምን ቃል ወጣ ወጣ ሄድ እኮ ነው ምለው ሄድ በቃ ሄድ እኔ እኮ ኦክሲጅን ለምን ያጥረኛል ላለው ለ አጅሪያ እየሰበሰበ ነው በልባል ጉድናየው ምንድነው እቃ አረስቻለሁ የምን እቃ እቃ ቀርቶኛል ያው ያልጨረስኩት የምን እቃ አጣው የኔ ነው ትልቁ ይሄ ማን ነው ምንድነው ምንም እቃ የለህም የተረፈ ካለ ነገ ተነጎዳ ተወስዳለ ነገር አታምጣ እቃ ተረፈኝ ምናምን አትበለ ይሄ አይደለም ወይ ያንተ እቃ ይሄን ታይድ